ይህ ድረስ ለውድና የተከበራችሁ ኢትዮጵያውያን ወገኖቻችን፣ ሰሞኑን በተለያዩ ህዝባዊ መድረኮች ላይ ኤርትራን ያጠቃለለ የኢትዮጵያ ካርታ በመታየቱ አነጋጋሪ ሆኖ ሰንብቷል። ይህንም አስመልክቶ ከአንዳንድ የኤርትራ ተወላጆች ነን የሚሉ ግለሰቦች በማህበራዊ ሚዲያ ላይ እንደ ፉከራ፣ ቀረርቶ፣ ስድብና ልቅሶ መሳይ የተለያዩ ስሜቶች የተቀላቀሉባቸው ተቃውሞዎች፣ ማስጠንቀቂያዎችና ተማጽኖዎች ሲተላለፉ ተስተውሏል። ከዚህ በመነሳት እኔም እንደ አንድ የኤርትራ ተወላጅ ግለሰብነት የመጠን በጉዳዩ ላይ ያለኝን አስተያየት ለመግለጽ ይችን አጠር ያለች ምክር አዘል መልእክት እንዳስተላልፍ አነሳሳኝ። በቀና ለሚመለከተውና ማንም ሰው በቀላሉ ሊገነዘበው እንደሚችል ሁለቱን ሀገሮች የሚደባልቅ ካርታ አንግባችሁ መውጣታችሁ በእውነቱ እነዚህ ሀገሮች በአሁኑ ሰዓት አንድ ሆነዋል ብላችሁ ስላሰባችሁ ሳይሆን ሊካድ የማይችለውን የህዝቦች አንድነትን በሁለቱ ሀገሮች መካከል ለወደፊቱ አይቀሬ የሚመስለውን ውህደትና አዲሱ የሰላም የእርቅና የመቀራረብ የፖለቲካ ሂደት ያጫረባችሁን ተስፋና የበጎ ፍላጎት ስሜትን ለማንጸባረቅ እንደሆነ በቀላሉ መረዳት ይቻላል። ይህ መሆኑ ደግሞ ክፋት አለው ሊባል ስለማይቻል ስጋት አይግባችሁ። መቼም በዚህ ባለንበት ዘመን የህዝብ መቀራረብና ውህደት የሚተገበረው በፍላጎት እንጂ በኃይል ሊሆን ይችላል ብሎ የሚያምን ፍጥረት አለ ብዬ አልገምትም። ቢኖርም ጥቂት ነው። ስለዚህ በሆነው ባልሆነው ተሸብረው ለማሸበር የሚሞክሩትን መልእክቶች ችላ ብሎ የተማጽኖ ይዘት ያላቸው መልእክቶች ላይ ብቻ በማተኮር አላስፈላጊ ስሜቶች በሚወገዱበት፣ ልበስስ የሆኑ ግለሰቦች በጥላቻ ስብከት የመደናገርን ችሎታ ለመቀነስ በሚያስችል የበጎ ፍላጎትና ለወደፊት አብሮ የመኖር ምኞትን የሚያንጸባርቀው መልእክት ደግሞ በማይደናቀፍበት መልክ የሚቀጥልበትን መንገድ መሻት አስፈላጊ ሆኖ ይታየኛል። ስለሆነም ለወደፊቱ የተሳሳተ ትርጉም ሳይሰጥ ኢትዮጵያንና ኤርትራን ያጠቃለለ ካርታን ለመጠቀም ስትፈልጉ በአሁኑ ሰዓት ገና ሁለት ሀገር መሆናቸውን በሚገልጽ ሆኖም ግን የመጪውን ውህደት በጎ ፍላጎታችንን ጨምሮ በሚያንጸባርቅ መልኩ በቀላሉ ማድረግ የሚቻልበትን መንገድ ለመጠቆም እወዳለሁ። እታች ህጥበ ካርታዎቹ ላይ እንደተመለከተው ኢትዮጵያና ኤርትራን የሚለየውን ድንበር ሰብርባራ ወይም ደብዛዛ መስመር አድርጋችሁ በማካተት በህዝብ ፍላጎትና ፍቃድ ወደፊት ድንበሩ ትርጉም የለሽ ወደሚሆንበት ደረጃ የሚደርስ መሆኑን የሚያመላክተውን ሀሳብ ማስተጋባት ይቻላል። በአንድ ድንጋይ ሁለት ወፍ ይሏል እንዲህ ነው። የኢትዮጵያና የኤርትራ ህዝብ አንድነት ይለምልም። ቸር ይግጠመን።